ወረርሽኙ ያስከተለው ማህበራዊ ኢኮኖሚያዊና ፖለቲካዊ ጫና የኮቪድ-19 ወረርሽኝ በሀገራችን ከተከሰተበት ጊዜ አንስቶ በህብረተሰቡ ኢኮኖሚያዊና ማህበራዊ እንቅስቃሴ ላይ መጠነ ሰፊ አሉታዊ ጫና አሳድሯል። ለምሳሌ በማክሮ ኢኮኖሚው ዘርፍ የአጠቃላይ ምርት መጠን መቀነስና የዋጋ ግሽበት ከማስከተሉም በላይ የግል ኢንቨስትመንቶች ላይ አሉታዊ ተጽዕኖ አሳድሯል። በተጨማሪም የሥራ ዕድል ላይ እንዲሁም በገቢና ምጣኔ ላይም ጫና አሳድሯል። በተለይ ከሀገራችን ኢኮኖሚ ከፍተኛ ድርሻ ባለው በአገልግሎት ዘርፍ በከፍተኛ ደረጃ የሚጎዱ ሁኔታዎች ተፈጥረዋል። በፖለቲካው ዘርፍም ሀገራዊ ምርጫው መራዘሙን መጥቀስ ይቻላል። በማህበራዊና በሃይማኖታዊ እንቅስቃሴዎች ላይም ቀላል የማይባል ጫና ፈጥሯል። በትራንስፖርትና በቱሪዝም ዘርፉ ላይም የከፋ ጉዳት አድርሷል። በትምህርት ዘርፍ 26 ሚሊዮን ተማሪዎች ከመጋቢት 7/2012 ጀምሮ ከትምህርት ገበታቸው እንዲቀሩ በመደረጉ በተማሪዎች የመማር አቅምና ጥራት ላይ ከፍተኛ ተጽዕኖ እንደሚፈጥር የተለያዩ ጥናቶች ይጠቁማሉ። ከትምህርት ቤቶች መዘጋት ጋር ተያይዞም ጾታዊ ጥቃትና ያለ ዕድሜ ጋብቻ ሪፖርቶች ማሻቀብ ጀምረዋል። በተመሳሳይ ከትምህርት ቤቶች መዘጋት ጋር ተያይዞ የሕፃናት ምገባ ፕሮግራሞች መቋረጣቸው አሉታዊ ተጽዕኖ ሊያሳድር እንደሚችል ይገመታል። በጤናውም በኩል መደበኛ አገልግሎቶች ላይ ጫና በመፈጠሩና እንዲሁም በማህበረሰቡ ስጋት ምክንያት አገልግሎቶች እንዳይስተጓጎሉ ጥረት ቢደረግም በሚፈለገው መጠን አልነበረም። ማጠቃለያና ምክረ ሀሳቦች፣ የኮቪድ-19 በሽታ ምንም እንኳን ከዚህ ቀደም በተተነበየው ደረጃ ህመምና ሞት እያስከተለ ባይሆንም አሁንም የሚያዙ ሰዎች ቁጥር ቀላል የማይባል መሆኑና በሁሉም ክልሎች ባሉ ወረዳዎች መዳረሱ ከባድ አደጋ የመፍጠር አቅም እንዳለው ያሳያል። ለዚህም እንደ ማሳያ የሚከተሉትን መጥቀስ ይቻላል። በሁሉም ክልሎች ወይም ክልሎች፣ ዞን፣ ወረዳዎች ከ900 ወረዳዎች በላይ በሚባል ደረጃ ተሰራይቷል። በበሽታው የተያዙ ሰዎች፣ በጽኑ የታመሙና በበሽታ ህይወታቸው ያለፈ ሰዎች ቁጥር በፊት ከነበረው አንጻር ጨምሯል። ከተገኙት ታማሚዎች ውስጥ 95% በማህበረሰብ ውስጥ የተከሰተና በሁሉም የእድሜ ክልል የሚገኝ ስርጭት መሆኑ ጥቂቶቹ ናቸው። ሳይንሳዊ ትንበያዎች የሚያሳዩት ስርጭቱ ገና ጡዘቱ ላይ አለመድረሱና በማህበረሰቡ እንደሚወሰደው የመከላከል እርምጃ የስርጭት መጠን የሚወሰን መሆኑ ነው። በሌላው ጎን የኮቪድ-19 በሽታ ረዘም ላለ ጊዜ አብሮን ሊቆይ እንደሚችል የዓለም ጤና ድርጅት አሳውቋል። ምንም እንኳን በዓለም አቀፍ ደረጃ በርካታ ክትባቶች በሙከራ ላይ ያሉና ጥቂቶቹም አበረታች ደረጃ ላይ መድረሳቸውና እንደ እኛ ያሉ ሀገራትን ተደራሽ ለማድረግ አስፈላጊውን ድጋፍ ለመስጠት ዓለም አቀፍ ድርጅቶች በጋራ መስራት መጀመራቸው ቢታወቅም ክትባቱ ከተረጋገጠ በኋላ ተደራሽ ማድረግና በቂ ክትባት በግዥም ሆነ በእርዳታ ማግኘት ከአሁን ካለው ዓለም አቀፍ እሽቅድድም አንጻር ቀላል ጉዳይ አይሆንም። ስለሆነም ቢያንስ ለሚቀጥሉት ጊዜያት በሽታው በሀገራችን የህብረተሰብ የጤና ስጋት ሆኖ ይቀጥላል ተብሎ ይታመናል። ነገር ግን ከዚህ ጋር ተያይዞ የሚታዩ ተስፋ ሰጪ ሁኔታዎች አሉ። አንዱና ዋነኛው አሁን የምንጠቀምባቸው እንደ የአፍና አፍንጫ መሸፈኛ ማድረግ፣ አካላዊ ርቀት መጠበቅና እጅን ቶሎ ቶሎ መታጠብ ያሉ መከላከያ ዘዴዎች በአግባቡ መተግበር ከተቻለ በሽታውን ለመከላከል ውጤታማ እንደሆኑ ጥናቶች ያሳያሉ። በተለይ የፊት ጭንብል መጠቀም በሁሉም በቀላሉ መተግበር የሚችልና በሽታውን የመከላከል አቅሙ ከሌሎች መከላከያ መንገዶች የተሻለ ሊሆን እንደሚችል የሚያመላክት አንዳንድ መረጃዎች ስላሉ በሀገር አቀፍ ደረጃ አጠናክሮ ከተተገበረ የተሻለ ውጤት ይኖረዋል። ይህን ለመደገፍ በሀገር ውስጥ አምራቾችና በኢንዱስትሪው ዘርፍ የማስክና ሌሎች እንደ ሳኒታይዘር ያሉ ምርቶች በከፍተኛ ሁኔታ ማደጋቸውና በማህበረሰቡም ያለው ግንዛቤ በሽታው ሲከሰት ከነበረው እጅግ የተሻለ መሆኑ አበረታች ነው። ከዚሁ ጋር አብሮ መታየት ያለበት በሽታውን ለመቆጣጠር እየተወሰዱ ያሉ እርምጃዎች በአጠቃላይ በማህበራዊ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች በተለይም ደግሞ በልማት ስራዎች ላይ እያሳደሩት ካለው አሉታዊ ተጽዕኖዎች በተጨማሪ በጊዜ ሂደትም የጤና ዘርፍ ላይም በቀጥተኛና ተዘዋዋሪ ጫና ማሳደራቸው አይቀሬ መሆኑ ነው። ስለሆነም የጤና ሚኒስቴር ሁኔታውን በሚኒስቴር መስሪያ ቤቱ በህብረተሰብ ጤና ኢንስቲትዩት እና በኮቪድ-19 የባለሙያዎች አማካሪ ካውንስል ሰፊ ውይይት ከተደረገበት በኋላ የሚከተሉትን አጠቃላይና ዝርዝር ምክረ ሀሳቦችን አቅርቧል። አጠቃላይ ምክረ ሀሳብ፣ እንደየአካባቢው ተጨባጭ ሁኔታ የሚወሰዱ እርምጃዎች፣ የኮቪድ-19 በሽታን ለመከላከልና ስርጭቱን ለመግታት እየተተገበሩ ያሉ ክልከላዎችና እገዳዎችን
የአነሳስ ሁኔታ ወይም ኢዚንግ ሪስትሪክሽንስ እንደ ያካባቢው የወረርሽኝ ስርጭት ተጨባጭ ሁኔታ መቃኘት ይኖርባቸዋል። ይህም በየአካባቢው በጥንቃቄ በሚሰራ የሁኔታና የስጋት ዳሰሳ መሰረት ቢተገበር የተሻለ ይሆናል። ይህ ሂደት ከፍተኛ ተጋላጭነት ያላቸውን ወረዳዎችና የህብረተሰብ ክፍሎች ከበሽታው ለመታደግ የሚጠቅም ሲሆን በበሽታው መካከለኛና ዝቅተኛ የስጋት መጠን ባለባቸው አካባቢዎች ደግሞ ማህበራዊና ኢኮኖሚያዊ እንቅስቃሴውን ለማነቃቃት ይጠቅማል። ይህ ሂደት ማህበረሰቡን ያሳተፈና የማህበረሰብ ባለቤትነትን ያረጋገጠ ሊሆን ይገባል። ክልከላዎች እንዳስፈላጊነቱ ቢነሱም ቀጣዩን ጊዜ ወረርሽኙን ለመከላከል የሚደረጉ እርምጃዎች ለማስተግበርና በየደረጃው የሚሰሩ ተግባራትን ለማስፈጸም የሚያስችሉ መመሪያዎችን ማመቻቸት አስፈላጊ በመሆኑ በዚህ ዙሪያ ስራዎች እየተሰሩ ይገኛሉ። ይህ ቶሎ ወረርሽኙን ለመቆጣጠር ለሚደረገው እንቅስቃሴ ቁልፍ ነው። የጤና ስርዓቱን ዝግጁነት ማጠናከር። እስካሁን የጤናውን ስርዓት ለማጠናከር የተሰራው ሰፊ ስራ ያለውን ዝግጁነት ያጠናከረ ሲሆን ለቀጣዩ ወቅት በየደረጃው ያለውን ስርዓት በበጀት፣ በሰው ኃይል፣ በማቴሪያልና በመረጃ ስርዓት በከፍተኛ ሁኔታ ማጠናከር ሊቀጥል ይገባል። የሰው ኃይሉን ዝግጁ ሆኖ እንዲቆይ ከማድረግ በተጨማሪ በጎ ፈቃደኞችን፣ የማህበረሰብ ጤና ሰራተኞችን እና ሌሎች አጋዥ ኃይሎችን በሙሉ አቅም አሟጦ የሚያስችል መጠቀም የሚያስችል ዝግጁነት ማድረግ ያስፈልጋል። በተጨማሪም በግብአት የተሟሉ የህክምና ተቋማትን ማስፋት ለይቶ ማቆያና ለህክምና መስጫነት ጥቅም ላይ ሲውሉ የነበሩ የትምህርት ተቋማት ተለዋጭ ማዕከላት ማዘጋጀት፣ የድንገተኛ ህብረተሰብ ጤና ስጋትና አደጋዎች አለርት ስርዓት፣ የቤት ለቤት ጉብኝትና እንዲሁም የፈጣን መረጃ ልውውጥ ስርዓትን ማጠናከር የሚቀጥል ይሆናል። እያደገ ያለው የምርመራ አቅም አሁንም በቀጣይ ማሳደግ ቁልፍ ሲሆን በሀገር ውስጥ መመረት የተጀመሩት የምርመራ ኪቶች ለዚህ አጋዥ ይሆናሉ። በስራና አገልግሎት መስጫ አካባቢ የሚደረጉ ጥንቃቄዎችን መጨመርና ተግባራዊነታቸውን ማረጋገጥ። በስራ ላይ ሆነው ለኮቪድ-19 ተጋላጭ የሆኑ ሰራተኞችን ለመጠበቅና በርካታ ሰዎች አገልግሎት የሚያገኙባቸው ተቋማት የበሽታው ስርጭት ማዕከል እንዳይሆኑ ለመከላከል በስራ አካባቢ የኮቪድ-19 ቅድመ ጥንቃቄዎች በሁሉም ጊዜ የተቀመጠውን መስፈርት በጠበቀ መልኩ መተግበር ያስፈልጋል። የሌሎች ሀገራት ተሞክሮ እንደሚያሳየውም በምግብ ቤቶች፣ በሆቴሎች እንደዚሁም የህዝብ አገልግሎት በሚሰጥባቸው የመንግስትና የግል ተቋማት የማስክና የአካላዊ ርቀት ድንጋጌዎች በጥብቅ መተግበር ያስፈልጋል። በተለይ የአፍና አፍንጫ መሸፈኛ መጠቀም በሁሉም የሀገራችን ክፍል አስገዳጅ ማድረግና አፈጻጸሙ ላይ ባለቤትነትን መፍጠርና ቁጥጥር ማድረግ ያስፈልጋል። ይህ የኢኮኖሚ ማህበራዊና ፖለቲካዊ እንቅስቃሴዎችን ሙሉ ለሙሉ ለማስቀጠል የሚጠቅም ከፍተኛ ፋይዳ ይኖረዋል። በየደረጃው ያለውን የአመራር ቁርጠኝነትን ማጠናከር። እየጨመረ ያለውን የበሽታው ስርጭት መግታት የሚቻለው ሁሉም አካላት በባለቤትነትና በቅንጅት ህብረተሰቡን ባሳተፈ መልኩ ቀን ከሌሊት መስራት ሲችሉ ብቻ ነው። ሆል ኦፍ ሶሳይቲ ሆል ኦፍ ጋቨርንመንት አፕሮች። በተለይም የኮቪድ-19 ማህበራዊ ኢኮኖሚያዊና ፖለቲካዊ ተጽዕኖ ለመቀነስ የሚደረጉ የክልከላና እገዳ ማሻሻያዎች የበሽታው ስርጭት እንዳይጨምር ከመቼውም ጊዜ በላይ የሁሉንም ንቁ ተሳትፎ እና ቅንጅታዊ አሰራር ይፈልጋል። ስለዚህም የማህበረሰብ አቀፍ ንቅናቄና ምርመራ ዘመቻ የፈጠረውን ተነሳሽነት ሳይቋረጥ ማስቀጠል ያስፈልጋል። ብሔራዊ ግብረ ኃይሉ የክልል ግብረ ኃይሉን ቢያንስ በየ15 ቀኑ መገምገም አለበት። እንዲሁም በየደረጃው ያለው የፖለቲካ አመራር በየሳምንቱ የኮቪድ መከላከልና ለመቆጣጠር የሚከናወኑ ተግባራትን መደገፍና መከታተል ያስፈልጋል። በተጨማሪም ሁሉም ባለድርሻ አካላት የመንግስትና የግል የኮቪድ-19 የመከላከልና የመቆጣጠር ስራን እንደ ዋና ተግባራቸው አካተው እንዲሰሩ ማድረግና የተጠያቂነትን ስርዓት መዘርጋት ወይም ሜንስትሪሚንግ ኮቪድ-19 ሪስፖንስ ኢን ኦል ሬሌቫንት ሴክተርስ ያስፈልጋል። ዝርዝር ምክረ ሀሳቦች። የህግ ማዕቀፍን በተመለከተ የአስቸኳይ ጊዜ አዋጁ የበሽታውን ስርጭት ለመከላከልና ለመቆጣጠር የሚያስችሉ እርምጃዎችን ከማስተግበር አንጻር ከፍተኛ አስተዋጽኦ እንዳበረከተ ይታመናል። አሁን የአስቸኳይ ጊዜ አዋጁን ማለቁን ተከትሎና ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴዎች ከላይ በዘረዘርነው መልኩ እንዲቀጥል ማድረግ አስፈላጊ በመሆኑ ይህ ሲደረግ የበሽታውን ስርጭት ለመከላከልና ለመቆጣጠር የሚያስችሉ አሰራሮችን ተግባራዊ ለማድረግ የሚያስችሉ መመሪያዎች የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ከዚህ ቀደም በህግ በተሰጣቸው ስልጣን ተግባራዊ በማድረግ የመከላከል ስራውን አጠናክሮ መቀጠል ያስፈልጋል። ትምህርት ቤቶችን ስለመክፈት የኮሮና ቫይረስ
ዓለም አቀፍ ወረርሽኝ ከተከሰተበት ጊዜ አንስቶ የተሰሩ በርካታ ጥናቶች እንደሚያመላክቱት በሽታው በህፃናት ላይ ያለው ቀጥተኛ ተጽዕኖ ውሱን ነው። ይሁን እንጂ በትምህርት ላይ ያሉ ህፃናትና ወጣቶች በበሽታው የመያዝና በሽታውን ወደ ሌሎች የማስተላለፍ ዝንባሌያቸው ከፍተኛ ነው። በተለይ ህፃናት በሽታውን ከትምህርት ቤት ይዘው ወደ ቤት በመመለስ በእድሜ ወደ ገፉና ተዛማጅ በሽታዎች ወዳሉባቸው የቤተሰብ ክፍሎች የማስተላለፍ እድላቸው ሰፊ በመሆኑ ትምህርት ቤቶች የወረርሽኙን ስርጭት ሊያባብሱ እንደሚችሉ በመገመት በርካታ ሀገራት ትምህርት ቤቶቻቸውን ዘግተዋል። ስለሆነም ትምህርት ቤቶችን መልሶ ስለመክፈት ሲታሰብ አንድ ተማሪ በትምህርት ቤት ውስጥ በሽታው እንዳይዘው የሚደረጉ ጥንቃቄዎችን ከትምህርት ቤት ወደ ቤት በሚጓዝበት ወቅት ሊወሰዱ የሚገባቸውን ጥንቃቄዎች እንደዚሁም በቤት ውስጥ ለበሽታው ተጋላጭ የሆኑ የቤተሰብ አባላትን ከመጠበቅ አንጻር የሚወስዱ እርምጃዎችን ያካተተ ፓኬጅ ሊተገበር ይገባል። በዚህ እንቅስቃሴ ውስጥ የመንግስት፣ የማህበረሰቡ፣ የወላጆች፣ የመምህራንና የተማሪዎች ሚና ከፍተኛ ነው። በአብዛኛው የዓለማችን ክፍሎች ኮቪድ-19 ወረርሽኝ ጋር በተያያዘ ትምህርት ቤቶች የተዘጉ ሲሆን በዚህም ደግሞ ከ1.8 ቢሊዮን ተማሪዎች ቤት ለመቆየት ተገደዋል። እንደየሀገራቱ የወረርሽኝ ሂደት ደግሞ የተለያዩ ሀገራት ትምህርት ቤቶችን መልሰው ከፍተዋል። ከነዚህም ውስጥ እንደ ዴንማርክ፣ ጀርመን፣ ኔዘርላንድ፣ የካናዳዋ ኪቤክ ግዛትና አንዳንድ የእስራኤል ትምህርት ቤቶች ከሚያዝያ 7 ወይም ኤፕሪል 15 በኋላ ትምህርት ቤቶቻቸውን መልሰው ከፍተዋል። እነዚህ ሀገራት ትምህርት ቤቶቻቸውን በከፊልም ሆነ በሙሉ በሚከፍቱበት ጊዜ የነበራቸው የስርጭት መጠን ሲታይ እለት እለት የነበረው ታማሚ ቁጥር በከፍተኛ ሁኔታ ማሻቀብ ያቆመበትና ወረርሽኙ በአንጻሩ የተረጋጋበት ወቅት ላይ ነበር። የአከፋፈት ሂደት ላይ የተለያዩ ሀገራት የተለያየ ስልትን ተጠቅመዋል። ትምህርት ቤቶችን መልሰው ከከፈቱ በኋላ በተከሰተ የወረርሽኝ ስርጭት ለጥንቃቄ ሲባል መልሰው የዘጉ ሀገራትም ይገኛሉ። ለምሳሌ ደቡብ ኮሪያ እና ሆንግ ኮንግ ትምህርት ቤቶቻቸውን ከከፈቱ በኋላ ተቆጣጥረውት የነበረውን ወረርሽኝ ማህበረሰቡ ውስጥ መልሶ ማንሰራራት በመጀመሩ ምንም እንኳን በትምህርት ቤቶቻቸው ውስጥ ወረርሽኙ ባይከሰትም ለጥንቃቄ በሚል መልሰው ዘግተዋል። ከአፍሪካ ሀገራት እንደ ደቡብ አፍሪካ፣ ካሜሮን እና ታንዛኒያ ያሉ ሀገራት ትምህርት ቤቶችን መልሰው የከፈቱ ሲሆን በደቡብ አፍሪካ ትምህርት ቤቶች ከተከፈቱ በኋላ መምህራን እና ተማሪዎች ላይ የበሽታው ስርጭት በመጨመሩ ከ25762 ትምህርት ቤቶች ውስጥ 968ቱ መልሰው እንዲዘጉ ሆኗል። ከነዚህ ሀገራት የምንረዳው ትምህርት ማስጀመር ከስጋት ሙሉ ለሙሉ ነፃ መሆን ባይችልም አከፋፈት ሂደቱ ከፍተኛ ጥንቃቄና ዝግጅት እንደሚፈልግ ነው። ትምህርት ቤቶችን መልሶ ለመክፈት ከግምት ውስጥ ሊገቡ የሚገባቸው ተብለውም በዓለም ጤና ድርጅት ከተቀመጡ መስፈርቶች መካከል የሚከተሉት ይገኙበታል። እስካሁን ባለው የኮሮና በሽታ ህጻናት ምን ያህል እንደሚያጠቃና ህጻናት በሽታውን በምን ያህል እንደሚያስተላልፉ ያለው መረጃ፣ ትምህርት ቤቶች ባሉበት አካባቢ ያለው የበሽታው ስርጭት፣ የትምህርት ቤቶች ሁኔታና የኮቪድ-19 በሽታን ለመከላከልና ለመቆጣጠር ያላቸው አቅም ናቸው። በመሆኑም ከላይ በተጠቀሱት ዋና ዋና መስፈርቶች መሰረት አስፈላጊውን ቅድመ ጥንቃቄዎች ባሟላ ሁኔታ ትምህርት ቤቶች እንደየአካባቢው የበሽታ ስርጭትና ተጨባጭ ሁኔታ ባገናዘበ መልኩ መክፈት ይቻላል። የኮቪድ-19 በሽታን ለመከላከል ከሚወሰዱ እርምጃዎች ውስጥ በግንባር ቀደምነት የሚጠቀሰው እጅና ፊትን አዘውትሮ መታጠብና አካላዊ ርቀት ሲሆኑ ከዚህ አንጻር በአጠቃላይ ትምህርት ዘርፉ ላይ ካሉ ተቋማት ቀላል የማይባል ቁጥር በቂ ውሃ አቅርቦት፣ የንጽህና መሰረተ ልማት የሌላቸው በመሆኑና በሀገር አቀፍ ደረጃ የአማካይ የተማሪና የክፍል ጥምርታ 1:56 በመሆኑ ወረርሽኙን ለመከላከልና ለመቆጣጠር የሚኖራቸውን አቅም አነስተኛ ያደርገዋል። በመሆኑም ትምህርት ቤቶች ጥንቃቄ በተሞላበት መልኩ መልሶ ለመክፈት ከትምህርትና ጤና ሴክተር በተጨማሪ የብዙ ሴክተሮች የውሃና መስኖና ኤሌክትሪክ፣ የትራንስፖርት፣ የሴቶች ህጻናትና ወጣቶች፣ የሰላም ሚኒስቴር ወዘተ ተሳትፎና በዘርፎቻቸውም ድርሻቸውን መወጣት ይጠይቃል። ትምህርት ቤት መጀመር ከመወሰኑ በፊት ጠንካራ ግብረ ኃይል በየደረጃው ተቋቁሞ ወደ ስራ መግባት አለበት። በተጨማሪም በተለያዩ ትምህርት ቤቶችና ዩኒቨርሲቲዎች ያሉትን የኳራንቲን የለይቶ ማቆያና ሕክምና ማዕከላት ተለዋጭ ቦታ ማመቻቸት ያስፈልጋል። ለዚህም አስፈላጊውን በጀት መመደብ ያስፈልጋል። ትምህርት ቤቶች ውስጥ ሊከሰት የሚችለውን የኮቪድ ወረርሽኝ ስጋት በቀነሰ መልኩ ለመክፈት ሊተገበሩ ከሚገባቸው የዝግጅት ስራዎች ውስጥ ከዚህ በታች የተገለጹት ይገኝበታል።
የበሽታው ስርጭት በአንጻራዊ ዝቅተኛ በሆነባቸው አካባቢዎች መጀመርና ቀስ በቀስ ወደ ሌሎች አካባቢ ማስፋት ደረጃ በደረጃ ትምህርት ቤቶችን መክፈት የተወሰኑ ትምህርት ክፍሎችን መክፈት እና የበሽታውን ሁኔታ እያዩ ቀስ በቀስ ሌሎች ክፍሎችን ማስጀመር የአፍና አፍንጫ መሸፈኛዎችን ማድረግ የውሃና ሳሙና አቅርቦትን ማረጋገጥ የወላጆች አስተማሪዎችና ሌሎች ባለድርሻ አካላትን ተሳትፎ ማረጋገጥ በአንድ ክፍል ውስጥ ያለውን የተማሪ ብዛት መቀነስ የሚያስችሉ ዘዴዎችን መተግበር ለምሳሌ የፈረቃ ትምህርት ለተወሰነ ጊዜ ማስጀመር መስኮቶችና በሮችን ሁልጊዜ ክፍት ማድረግ አካላዊ ቅርርብ ሊቀንሱ የሚችሉ የተለያዩ ቴክኖሎጂዎችና ሌሎች የመከላከያ ዘዴዎችን መተግበር ያስፈልጋል። የህዝብ መሰባሰቦችና ኢኮኖሚያዊና ማህበራዊ እንቅስቃሴዎችን በተመለከተ የሰዎችን ስብስብ የሚጠይቁ የተለያዩ ተግባራትና ኢኮኖሚያዊና ማህበራዊ አገልግሎቶችን ካለው ነባራዊ ሁኔታ አኳያ መፍቀድ ያስፈልጋል። ነዚህም የሰዎችን ቁጥር በመመጠንና በተጨማሪ መሰረታዊ የኮቪድ-19 መከላከያና መቆጣጠሪያ መንገዶችንም እንደሚፈጽሙ ታሳቢ በማድረግ እንደ በቂ የአየር ዝውውር 2 ሜትር አካባቢ መራራቅን መጠበቅ አስገዳጅ የአፍና አፍንጫ መሸፈኛ መጠቀም የእጅ መታጠብና ሌሎች እንደ ዘርፉ ሁኔታ ሊተገበሩ የሚችሉ የመከላከያ ዘዴዎችን በመጠቀም ስብሰባና ስልጣናዎች የሃይማኖት ስነ ስርዓቶች ካፌ ምግብ ቤቶችና ሆቴሎች የቱሪስት መዳረሻዎች ሲኒማ ቲያትር ቤቶችና የትራንስፖርት እንቅስቃሴዎች ቀብሮች ስፖርታዊ ድድሮች የግብይት ሁኔታ የአደባባይ በዓላት የመሳሰሉት ሁኔታዎች ከኮቪድ መከላከል ጋር የሚካሄዱበት ዝርዝር ሁኔታ ከሚመለከታቸው አካላት ጋር ቀድም በተጠቀሰው መመሪያ የሚወጣና የሚተገበር ይሆናል። ሀገራዊ ምርጫ ስለማካሄድ በኮቪድ ወረርሽኝ ምክንያት የተለያዩ ሀገራት ምርጫን በከፊልም ሆነ ሙሉ ለሙሉ ላልተወሰነ ጊዜ ያራዘሙ ሲሆን አንዳንድ ሀገራት ደግሞ ምርጫዎቻቸውን ቀድሞ በተያዘላቸው መርሃ ግብር መሰረት ወይም በአዲስ ቀነ ቀጠሮ አከናውነዋል። ከአፍሪካ ውጭ ባሉ ሀገራት ላይ በርቀት ድምጽን የመስጠት ሂደት በይበልጥ የተለመደ ከመሆኑና ካለው የመገናኛ ብዙሃን ተደራሽነት አንጻር ምርጫዎች ተካሂደዋል ወይም ለመካሄድ እቅድ ተይዟል። ነገር ግን በተለያዩ አፍሪካ ሀገራት ላይም ቢሆን ምርጫዎች በኮሮና ወቅት የተደረጉባቸው አጋጣሚዎች ሲኖሩ እነዚህም ሀገራት ምርጫን ባካሄዱበት ወቅት የነበረው የወረርሽኝ ሁኔታ እና ከኮቪድ መከላከል አንጻር ያደረጓቸው ዝግጅቶች በጥቂቱ ለመጥቀስ አፍሪካ ማሊ ቤኒን ቡሩንዲ ጊኒና ማላዊ የኮቪድ በሽታ በሀገራቱ ከተከሰተ በኋላ ምርጫዎችን አካሂደዋል። ከማላዊ ውጪ እነዚህን ሀገራት የሚያመሳስላቸው ሁሉም ምርጫውን የሚያካሂዱት ወረርሽኙ ገና ሳይስፋፋ በፊት ሲሆን በማላዊ ግን ምርጫው ሲካሄድ 1300 በላይ ታማሚዎች ተመዝግበው ነበር። በሀገራችን ወረርሽኙ አሁንም የጤና ስጋት ቢሆንም ቀደም ሲል ከነበሩት ትንበያዎች አንጻር ከፍተኛ አለመሆኑ ኮቪድ-19 በሽታ ረዘም ላለ ጊዜ አብሮ ሊቆይ የሚችል መሆኑና በአንጻራዊ በአሁኑ ሰዓት ምርጫው ሲራዘም ከነበርንበት ሁኔታ ስለተስርጭቱ የተሻለ መረጃ ያለን በመሆኑ ቀደም ሲል ከነበረበት በተሻለ የመከላከል ሁኔታዎች መኖሩ በሽታውን ለመከላከል የሚረዱ ሳይንሳዊ መረጃ መገኘት ለምሳሌ የእጅ ንጽህና መጠበቅና የፊት ማስክ መጠቀም ስርጭቱን በከፍተኛ ደረጃ እንደሚቀንሱት መታወቁ የህብረተሰቡ ግንዛቤ መሻሻል ለአብነት የፊት ማስክ መጠቀም ባህል በአዲስ አበባ 7500 በመድረሱ የማስክ የሳኒታይዘር ምርት በሀገር ውስጥ መስፋት መኖሩ የጤና ተቋማት ዝግጁነትና ግብአት አቅርቦት መሻሻል የምርመራ ኪት ማምረትን ጨምሮ የላብራቶሪ አቅም ማደግ እና የዘርፈ ብዙ ምላሽ በተሻለ ሁኔታ የሚገኝ መሆኑና የሀገራትንም የምርጫ ተሞክሮን በማየት የሚከተሉትን ቅድመ ሁኔታዎች አሟልቶ ሀገራዊ ምርጫውን ማካሄድ ይቻላል። ከዚህ በፊት ከነበረው የምርጫ ሂደት በተለየ መልኩ የኮቪድ-19ን መከላከልን ከግምት ውስጥ ያስገባ የምርጫ ስነ ምግባር ደንብና ማስፈጸሚያ መመሪያዎችን ማዘጋጀትና በተዘጋጁት ዝርዝሮች መሰረት በሁሉም ደረጃ በበቂ ዝግጅቶች ወደ ትግበራ መግባት ያስፈልጋል። በዚህ ሂደት ውስጥ በአንዳንድ ቦታዎች ላይ ከፍተኛ የሆነ የወረርሽኝ ስርጭት ከተከሰተ በተለየ ሁኔታ መታየት ሊያስፈልገው እንደሚችል ታሳቢ ማድረግ መዘጋጀት ያስፈልጋል። አመሰግናለሁ።